እናው እንግዲህ ክቡራት ተመልካቾቻችን አቶ ቄስ የማኑ ተመይጥና አቶ ገላነ መላኩ ከጎንደር ከተማ ተነስተው አባንጥኖስ አካባቢ ወደሚገኘው የቤተ እስራኤላውያን መካነ መቃብር ስፍራ ጉዞ በማድረግ ላይ ናቸው። የህይወት ምስጢር እንቆቅልሽ እነሆ እንዲህ ተፈታ። መራሩ የሞት ፈተና በመውለድ ድል ተመታ። እድሜ በዘመን ቀመር አንድ ሁለት ተብሎ ሲሰላ ቀናት በወራት ተተክተው ከበርካታ ዓመታት በኋላ እዚህ ጎንደር ወረዳ አንገራብን ትንሽ ተራምዶ አባንጢኖስ የሚባል ስፍራ ሙታን ያረፉበት ቢሆንም ዛሬም ህልው የሆነ በመወለድ የቆመ ሕያው ሥራ ዛሬ አየን። ሞት መራር ጽዋ ቢሆንም ከአዳም ሲወርድ የተቀዳ በአንድ ትውልድ የማያልፍ ተከፍሎ የማያልቅ ዳ ስሬቱ አንድና አንድ ነው። መውለድ ሆነ መድኃኒቱ ስም ከመቃብር በላይ ሲሆን ህንፃ ላሊበላ ነው ሀውልቱ። እሺ፣ አሁን እንግዲህ ይሄ የምናየው ወንዝ አሙዛ ይባላል። አሙዛ ይባላል እና ይሄ አሙዛ የተባለው ወንዝ እስራኤሎች ውሃ እንደመውደዳቸው መጠን የልብስ ማጠቢያ፣ የሰውነት መታጠቢያ እንዲሁም ለሌላው አይነት መጠቀሚያ እያረጉ ይሄ ወንዝ ለእስራኤሎች በጣም ጠቃሚ ነበረ እና በጎንደር በከተማ ውለው ሲመለሱ እንዲሁ የሚያስፈልገው ንጽህና በተፈለገ ጊዜ ከዚህ ወንዝ ልብሳቸው እያጠቡ ሰውነታቸውን እየታጠቡ ወደ ቤታቸው የሚሄዱበት ይሄ ትልቅ ወንዝ ለእስራኤሎች መጠቀሚያ የነበረ አሙዛ ይባላል። ይሄ አሁን ግን የቆምንበት ቦታ አባ ዘለቀ ደሞዜ የተባሉ ሰውዬ ከዚህ ግንባራችን ላይ ቦታ አድርገው ተቀምጠው ይሄ ጸየ መስክ ትባላለች ይህን የቆምንበትን ቦታ ተቀብለው በድቆሽ ብዙ ጥቅም ሲጠቀሙበትና በሳቸው እጅ አድርገው ብዙ ሲጠቀሙበት ነበረ። ደግሞ ሁለተኛ ቅድም እንደተናገር ነው ይሄ ትልቁ ተራራ አምባ ይባላል። አሁን ደግሞ ሁለተኛ ወደ ቀኝ ያለው ደግሞ አነስ ያለው ተራራ ደግሞ ደምባው